ኢትዮጵያዊነት ኢትዮጵያዊነት ከስም የዘለለ መስዋዕትነትን እንደሚያስከፍል ብዙዎች አስተምረውናል። እርሶስ ኢትዮጵያዊ ነዎት? በክፉ የውስጥ ጠላት መከራ ላይ የወደቀው ህዝባችን ያሳዝኖታል? በየአካባቢው የሚጠፋው የሰው ህይወትና የሚወድመው ቅርሳችንና ንብረታችን ይቆጭዎታል? በዚሁ ችግር ምክንያት ዓለም ተባብሮ ሀገራችንን ባይተዋር ማድረጉስ ያሳዝኖታል? እንግዲያውስ ጊዜውን የዋጀ ሀገራዊነት ያስፈልጋል። በአማራና በአፋር ክልል ብዙ ዋጋ ተከፍሏል፣ ብዙ ጉዳትም ደርሷል። ሆኖም እኛ ከተባበርን ሁሉም ፈተና ባጭሩ ይቀጫል። ስለዚህ የእርሶ ኢትዮጵያዊነትና ሰውነት አሁን ያስፈልጋል። በደቡብና ሰሜን ጎንደር እንዲሁም በአፋር ባለፈው ተጉዘን ነበር። አሁን ደግሞ ወደ ወሎ ልናቀና ተዘጋጅተናል። ነገር ግን ከተፈናቃዩ ብዛትና ከችግሩ ክብደት አኳያ ካሜራና ጋዜጠኛ ብቻ ይዘን ለመሄድ አልደፈርንም። ይገባችኋል የምትሉትን እርዳታ በኢሳት ቢሮ ያምጡልን። የምግብ እህሎች፣ አንሶላና የሚለበሱ ነገሮች፣ የንጽህና መጠበቂያ ቁሳቁሶች እንደሚያስፈልጉ ተነግሮናል። ለዕቃ የሚሆኑ መኪኖች ካሏችሁም ብታውሱን እንወዳለን። ቢሮአችን ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ ላይ ነው። ወይንም በስልክ ቁጥር 0901 458 45 ብለው ይደውሉ። ይህንን ቀን በጋራ እንለፈው። ኢሳት የኢትዮጵያ ህዝብ አገልጋይ ነው።